አሁን ያለነው ደቡብ ጎንደር ሊጫ ቀበሌ አቢጋራ ጊርጊስ የሚባል አካባቢ ነው። ሚገርም ቁርስ ልንፈወስ ነው አካባቢ ነው። በሬ ነው ያረደው። ያው በጣም የሚገርመው ነገር ከተማ ሴቶች ናቸው አግዱ ግዱ ብለው ያስተናግዱት፣ እዚ ወንዶች ናቸው። እናያችሁ ተዘራይሽ ስጋው ተቀቀሎ ነው የሚሰራው? አዎ። የጠየቅኩት ምንድን ነው ጥቁሙ? አሁን እየተቀቀሎ ይሰራል። ተቀምጦ ማለት ለግን ያን ነው አንበሳትን ያደፍላጎቱ። አባባ ምን አሉ? ወማ ቅቅል ሆኖ ነው የሚሰራ። ቅቅል ሆኖ ነው የሚሰራው? ቅቅል ሆኖ ባይሰራስ? ቅቅል ባይቀቀልስ? ሳይቀቀል ጾመውን ደግሞ በጨው በእንትን ይበላል። አሃ እንደዛ ነው። መዋዝ የተደረገ ይበላል ጾመው። አሃ አለመጠየቁ እየተጠየቅኩ ነው። አሁን ይሄ ምንድነው የሚሆነው? ይሰራል ተመልሶ? ይሄ አሁን ይሰራል። የምትቆርጡት? ይገባል። አለወጥ? አዎ ይሄ ግን እንደዚህም ያው ብሉት ነው አድኛው። እሺ ቁርምሳ ነው የተጋበዝነው። ያው ሰዓቱ ስለሄደ ቁርስና ምሳ ዛሬ ሰንበት ነው። እንዳልኳችሁ ያካባቢው ገበሬዎች ራሳቸው ወጥ ሰርተው ራሳቸው ከትፈው ራሳቸው ምግብ አቀርበው ወጥ እየጨለፉ እያስተናገዱ ነው። ይሄ ኢትዮጵያውያን በጾታ እኩልነት ወይም በጾታ ሚና ክፍፍል ከተማ ባል ቤት እንደገባ ሪሞት ይዞ ሶፋ የተኝቶ ሚስቱ ምግብ እንድታቀርብለት የሚጠብቅበት ባህል እዚህ ያው የለም፣ የሚሰማ የለም። ወንዶቹ ናቸው ማታም እራት ስንበላ እነሱ ናቸው እንጀራውን ይዘው መጥተው ወጥ እየጨለፉ ያስተናገዱን። አሁንም እነሱ ናቸው። እግዚአብሔር ይባርክልን፣ እግዚአብሔር ያክብርልን። በጣም ደስ ብሎናል። ጠግበናል፣ በልተናል። እንግዲህ ያው በጣም ትልቅ ትምህርት የሚሆን ኤክስፒሪየንስ ስለሆነ ነው ሼር ያደረኳችሁ። ይመቻችሁ። በነገራችን ላይ በጣም የሚያስደስት ነገር ላሳያችሁ። ብዙ ጊዜ የቆሎ ተማሪዎች ሲባል እንሰማለን በኢትዮጵያ በሀገራችን። እዚህ ደቡብ ጎንደር ልጫ ቀበሌ አቢጋራ ጊዮርጊስ አካባቢ እነዚህ የቆሎ ተማሪዎች የሚኖሩባቸውን ጎጆዎች ተመልከቱ። እንግዲህ እንደምናችሁ። ይሄ እናንተ ቤት ነው? ማን የሰራው? ራሳችሁ? አንድ ቤት ውስጥ ስንት ሆናችሁ ነው የምትኖሩት? 65 እና ቀንቀን እስኪ ውሏችሁ ምን እንደሚመስል አሁን ጧት ተነስተታችሁ ምን እንደምታረጉት? ጸሎት ጧት። ከዛስ? አዚያ ተመርት። እሺ ከዛስ? አዚያ ምን ምሳ ሰዓት? ምሳ ከየት አመጣችሁ ትበላላችሁ? ተክዘን። መተከዝ ምንድነው? መለመን ማለት። አሃ ምን ብላ እንዴት ብላችሁ ነው የምትለምኑት? ማርያም ማርያም ስለመቤታችን። እሺ ከዛ ያው ተተክዞ ምን ይገኛል? ምን ይሰጧችኋል ሰዎች? የላቸው እንጀራ ተሪያ ድንች ማቃለ። ከዚያችን አመታችሁ ቀጥሎ ምን እንደምታደርጉት? ወላት ነው እ ያንን ክንት ካለው ያ ምሳችን በላን። እሺ ደሞ ዘን ቀጸላን ምን እንደሚቀጸለው? የተማርነው ምን የተማራችሁትን ድጋይ መከለስ ማለት ነው። እሺ አዚያ 12 ሰዓት ድቻም ያደርሳለ። ምን እናደርሳለን? ውዳሴ ማርያም። ውዳሴ ማርያም። እሺ አዚያ ወደ ወንበር እንደልን
ወንበር ምንድነው? ትምርት ትምርት። እሺ። አዚያ አንድ ሰዓት ጀምረስ ከሰሳን ማራደ። ምን ምንድነው የምትማሩት? ቅዳሴ ማርያም፣ ሰዓቱ ቅዳሴ ማርያም። እሺ። አንገጸ ብርሃን። እሺ። መልከ ማርያም፣ መልከ ኢየሱስ። ዜማ በግዕዝ። አዎ። ዜማም ትማራላችሁ? አዎ። ዜማ የምን ዜማ? ቅዳሴ ማርያም። ትንሽ በልኝ እስኪ በዜማ። እዝሉ ነው ግዕዙ ነው? ግዕዙን አሃ ይለያል። ግዕዝ እዝል ተብሎ ይለያል። እስኪ ግዕዙን በለው። እስኪ ግዕዙን ሰላም ለኪ እንዘነሰግድ ነብላኪ ማርያም ምነናስተበቁዋኪ ማሩየን አውይ ተማይጸናይ ብኪ በእንተ አና ምኪ ወያኪ ማቦኪ በአይ በረና ይሆን ድንግል ባርኪ። በጣም ደስ ይላል። እሺ፣ እስከ 3 ሰዓት ተማራችሁ ወንበር? ከዛስ? አዚያ እስከ 4 ሰዓት እንቀጽላለን። ይቀጽላል። እንደገና ደግሞ ተማራችሁን ትደግማላችሁ? አቤት። እሺ፣ አዚያ ደግሞ ለሽ ደግሞ 10 ሰዓት እንሰደን። 10 ሰዓት ለሊት? እሺ፣ እስከ 12 ሰዓት ምን አለ? ትምህርታውን ደግሞ ዙሮ እንት ለሊት ትማራላችሁ? አቤት። ማንም ያስተምራችሁ ለሊት? እነሱ የኔታ ምን ያስተምራችኋል ለሊት 10 ሰዓት? እንደዚህ ያለው ይቀጥላል። ማታ ከአንድ ሰዓት እስከ 3 ሰዓትና ለሊት ከ10 ሰዓት እስከ 12 ሰዓት። እሺ፣ ከዛ 12 ሰዓት ላይስ? ጸሎት? የምን ጸሎት? ውዳሴ ማርያም በጋራ ልትጸልዩ? እሺ። አዛ ዙሪያ ቀኑ ደረሰ። ከዛ ቀኑ ነጋ። አዚያ አንድ ሰዓት 2 3 ሰዓት ጀምረን ብሉት ከሆነ 3 ሰዓት ጀምረን ምን ብሉኮ ብሉት ብሉት ጠምካር ሆነ ማለት ጠምካር ሆነ ማለት አሃ ምግብ መብላት። ኦኬ። እሺ፣ ከሶሳስ ከሳሳነ ማለት ጾም ከሆነ ቦረሳ ይተከራል ማለት ደሞ ጾም ከሆነ ቦረሳ ተተክሎ እስከ 6 ሰዓት። ስለዚህ ግን ጾም ካልሆነ ትበሉና 3 ሰዓት ወንበር ይተከላል። ከዛ እስከ 7 ሰዓት ደሞ ትማራላችሁ። ይሄንን ውዳሴ ማርያሙን ዜማውን ምናምን ማለት ነው። እሺ። የቀኑ ዳዊት ነው መዝሙረ ዳዊት በግዕዝ። እሺ፣ አሁን አንድ ነገር ላስቸግራችሁ፣ በጣም ወደው ነገር ነው። አሁን ማታ እየሰማው ነበር ሳልፍ፣ ሁላችሁም እኩል ውዳሴ ማርያም ይሁን ይሁን ነገር እያላችሁ ነበር በግዕዝ። እሱን እስኪ አንድ ላይ ትንሽ ትሉልኛላችሁ? አንዷን ምረጡና አራታችሁም ትላላችሁ እኩል አሰሙኝ እስኪ። እጅግ በጣም ደስ የሚል ነው ዜማችሁ፣ እኩል ማለታችሁ። አሁን እቺ ያላችሁልኝ የትኛዋን ክፍል ነው? ከሰኞ ውዳሴ ማርያም መጀመሪያዋ ነች? አራተኛዋ። እሺ፣ አሁን እናንተ ይሄንን ትምህርት ተማራችሁ። ትምህርቱ በስንት ዓመት ነው የሚያልቀው? መቼ ነው የሚያልቀው? ከዛስ ወዴት ነው የምትሄዱት? ድቁና ተገኝቷል? እናንተ አሁን አግኝታችኋል? ድቁና አራታችሁም ነው ወይስ ያላገኘ ከመሀል አለ? አራታችሁም ድቁና አግኝታችኋል። አሁን ቀጥሎ ወደ ምንኛ? አሁን ለምሳሌ አንተ ምንድን ነው መማር የምትፈለው? ብዙ ትምህርቶች አሉ። የመጽሐፍ ትምህርት አለ፣ የቅኔ አለ፣ የዜማ አለ፣ የአቋቋም አለ። ብዙ ትምህርቶች አሉ አይደል? አንተ የትኛው ላይ ነው ነፍስህ በጣም የምትመሰጠው? የትኛው ላይ ነው? እግዚአብሔር እንዳለው ነው። እግዚአብሔር እንዳለው ነው። አንተስ እንደው በጣም ቢሆንልህ እግዚአብሔር ቢያሳካልህ መማር የምትመኘው የቱን ነው በደንብ? ድጓ። ድጓ። አንተስ የምትመኘው ምንድን ነው? እግዚአብሔር ቢያሳካልን መብራን ብትፈቅድ መማር ብትፈልግ ቤቱን
የድጓ አንተስ እንደዛው ያቋቋ አቋቋ ድጓ የተማረ ሰው የት ጋር ነው የሚያገለግለው ቤተክርስቲያን ውስጥ በየትኛው ቤተክርስቲያን ማለት ምን ላይ ነው ወንጌል መስበክ ላይ ነው ማህሌት መቆም ላይ ነው ማህሌት ላይ እግዚአብሔር አምላክ በቸርነቱ አሳባችሁን ያሳካላችሁ በየቀኑ ዳሴ ማርያም ስትጸልዩ ያው ለሀገር ስለሆነ የምትጸልዩት ለኛ ስለሆነ የምትጸልዩት በአባቶች ጸሎት ብቻ ሳይሆን በእናንተም በወጣቶች ጸሎት ነው ኢትዮጵያ የተባረከችውና እግዚአብሔር ይስጣችሁ ኩበት ለቅሙ ከየት ነው ኩበት የምትለቅሙት ከምን ትልታርጉት ከዛስ ለቅመን ወሰድ ወሰድ አንቺስ ምሽ ማን ነው አንቺስ ማሪቱ እሺ አንቺስ የሰራሽ አቤት አቤት ሀብታም ትማሪያለሽ ስንት ያክፍል ነሽ 6 እሺ የሰራሽስ አራት ለምን ታምጥረኛ አርጋ አረግ ስንት አመቷ ነው 7 አመትሽ ነው ስምሽ ማን ነበር ያልሽ ማሪቱ እና ትማሪም ለምን እንደው ከብት እየጠበቅሽ አንቺ አሁን መች ትጀምሪያለሽ ትምህርት እንግዲህ በመስከረም ትጀምሪያለሽ ተብለሻል ጎሽ ባሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን በርቱ እሺ አሜን እናንተም ይቅናችሁ ዋው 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 ኢማጂን አሁን ኢማጂን አዲስ አበባ ውስጥ የሰባት አመት ልጅ ዳይፐር አልቀይርም ብሎ ያለም ያለቅስበት ዘመን ላይ ነን እዚህ ጋር ቅርጫቷን አርጋ ኩበለቀማ ረኝነት እርግጥ እኔ ጥንካሬዋን ለማድረግ ነው እንጂ የሚገባት አይደለም አንዲት የሰባት አመት ህፃን በዚህ ዕድሜዋ ትምህርት ቤት ነው እንጂ መላክ ያለባት በጣም ነው የሚያሳዝነው የአብዛኛዎቹ የገጠር ኢትዮጵያን ህይወት ይሄ ነው እንግዲህና አንድን የገጠር ገበሬ መርዳት ማለት ልጆቹ ትምህርት እንዲማሩ እድል መፍጠር ማለት ነው ብቻ ብዙ ነገር ነው ያየነው ያለነው